ሰሜን ጎንደር ዞን በየወቅቱ ይነሳ የነበረውን ችግር ለመፍታት የአማራ ክልላዊ መንግስት በሶስት ዞኖች በማዋቀርና በዞኑ ይነሳ የነበረውን የማንነት ጥያቄ የፈታ ቢሆንም ግጭቱ ግን ሳይሻሻል ከጊዜ ወደ ጊዜ እየተባባሰ መጥቷል። አንዴ ሞቅ አንዴ በረድ የሚለው የአካባቢው ችግር ሰሞኑን እንደገና ገርሽቶ ህይወት ጠፍቷል፣ ንብረትም ወድሟል። በዚህ ምክንያት ከመተማ ጎንደርና ባህር ዳር የሚወስደው አውራ ጎዳና በመዘጋቱ ህብረተሰቡ ለከፍተኛ ወጪ ተዳርጓል። ጎንደርና ባህር ዳር ለመድረስም በኢትዮጵያ ሱዳን ጠረፍ በመዞር ረጅምና አድካሚ ጉዞ በማድረግ ግድ እንደሆነባቸው ነው አንድ የምዕራብ ጎንደር ዞን የመተማ ከተማ ነዋሪ ለዲደብሊው የተናገሩት። ሶስት መስመሮች አሉ። በተለይ ዋናው ኢንተርናሽናል መንገዱ ዝግ ነው። እንደውም እየተመታ ነው፣ እየታሰረ ነው፣ እየተዘረፈ ነው። መኪናዎችም ሪስክ ስለሆነ መንቀሳቀስ አልቻሉም። በቋራ መስመርም መሄድ አይቻልም። ሽንፋ አካባቢ ላይ እሱም አስቸጋሪ ስለሆነ በዚኛውም በቃ ስልግ አስቸጋሪ ስለሆነ ችግሩም እየተሳሰበ መሄድ አይቻልም። በደሎሎ በረሃ አድርጎ አብረሃ ጅራ፣ ሶረቃ፣ ታንጃ ላይ አርማጭሆ ትክል ድንጋይ አድርጎ ጎንደር ነው። ቢያንስ ወደ 500 ኪሎ ሜትር ማለት ነው። 400 ምናምን ኪሎ ሜትር ነው። ስ 1000 ብር ማለት ነው። ይህም ሰው ከሰው ላይ እየተጫነ ማለት ነው። ከፎርቶ መጋለው ሁሉ ሰው እየተጫነ ነው ያለ። ያዛ የምትባል ቀበሌ አካባቢ ላይ ከዚያ ላይ ግጭቱ መጣ። የሰው ህይወትም ጠፍቷል፣ ንብረትም እንትን ብሏል። እስከ ትናንትና ትናንትና ቀጥሏል፣ ተኩሱም ቀጥሏል። በሱ ምክንያት መንገዶች በመዘጋታቸው ሰው የዕለት ከዕለት ኑሮውን መስራት አልቻለም። የማዕከላዊ ጎንደር ዞን የጭልጋ ነዋሪ የሆኑት የአይን እማኝ እንደገለጹት ደግሞ በከተማዋ ከጥር 24 2011 ዓ.ም ጀምሮ በአካባቢው አለመረጋጋት መኖሩን ጠቁመው ዛሬ አንጻራዊ ሰላም አለ ነው ያሉት። ሆኖም በከተማዋ ከባንኮች በስተቀር ሌሎች የመንግስት መስሪያ ቤቶች ለአገልግሎት ክፍት አይደሉም ብለዋል። ሌላ ቢሮ ምናምን የለም፣ እኛና ባንክ ብቻ ነው የሚሰራ። ተኩስ አለ አሁን የነበረ በቃ ከ24 ጀምሮ ነበረ። ትንሽ 2-3 ቀን ከዛ በፊት ትንሽ አርፎ ነበረ። ከ24 ጀምሮ እስከ ትናንትና ተኩስ ነበረ። ዛሬ ግን ደህና ነው፣ በርዷል። መንገድ ምናምን ዝግ ነው፣ እንቅስቃሴ ምናምን የለም። የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር እንየው ዘውዴ በበኩላቸው ችግሩ በሁለቱም ዞኖች የተለያዩ አካባቢዎች አሁንም መቀጠሉን፣ በህይወትና ንብረት ላይ ቁጥሩና መጠኑ የማይታወቅ ጉዳት መድረሱን አመልክተዋል። ጭልጋ አካባቢ ማዜት እሱ ዙሪያው ቀበሌ ላይ አካባቢ ላይ ችግር አለ። ያው የጸጥታ ችግር አለ። እዛም አልፎ ወደዚህ ወደ ምስራቅ ደንቢያ አካባቢና ወደ አርማጮ ጫፍ ላይ ያሉ ቀበሌዎች አዋሳኝና አብረው የሚኖርባቸው አካባቢ ችግር አለ። አሁን ግጭት አለ። ያን ለማስቆም እዛ ቦታ አካባቢ ነው ጥረት እየተደረገ ነው። ከሚመለከተው ደስታ ኃይል ጋሩ ነው። ሞት ሰውም አለ። አዎ፣ በሰውም በንብረትም ላይ ጉዳት አለ። ችግሩ እንደቀጠለ ነው። ጉዳቱ እንዳይሰፋ ጥረት እየተደረገ ነው። በሚፈለገው መንገድ ለውጥ አላመጣም እንጂ የሚመለከተው አካልም ጋር እየተነጋገር ነው። ምስራቅ ደንቢያ መቋሚያና ፍረንክ የሚባሉ አካባቢዎች፣ ከዛም ባለወጣ የሚባል ጎጣ አለ። ወደ ላይ አርማጮ በጋምጌ ሙራንግ ማጣጫ አካባቢ ላይ ችግሮች እንዳሉ ነው እና አገው ጠመንጃ የሚባል ልዩ ቦታ አለ። እዛ አካባቢ ላይም ችግር እንዳለ እየተነገረ ያሉ ቦታዎች ምን ናቸው። ባለፈው ወርም በመተማ አካባቢ ኮኪት በተባለ ቦታ ላይ በህብረተሰቡና በጸጥታ ኃይሉ መካከል በተፈጠረ ግጭት የሰው ህይወት መጥፋቱ የሚታወስ ነው። አለም ነው መኮንን ለዲ ደብልዩ ራዲዮ ባህር ዳር።